እንኳን አደረሳችሁ እንኳን አደረሳችሁ እንኳን አደረሳችሁ እንኳን አደረሳችሁ እናቴ በዚህ ዘመን መድረስ ቀላል መስሎ ነው እንዴ? እንኳን አደረሳችሁ እንኳን አደረሳችሁ እዚህ ሰፈር እንዲህ በቀላሉ ዘመን የምትለውጥ መስሎ ነው እንዴ? ለማንኛውም ከመንገድ መቅረት አለ። እንኳን አደረሰ ጌታዬ፣ እንኳን አደረሰ። መድረስን የመሰለ ጥሩ ዜና የለም። እንኳን አደረሰ ጌታዬ። በዓል አሪፍ ነው፣ ጥሩ ነው። በዓል እንደ ድሮ ማክበር ቀረኩ። ተከባብረን ነው የምንተላለፈው እናቴ። እናስ ስጋ እኮ ለመብልነት መቅረብ ቀርቶ የስጋ ዘመድ ብቻ ብለህ ነው የምትጠራው። ኑሮ ውድነቱ ከባድ ነው። አሪያስ አዲስ ዓመት እንዴት ነው? ጥሩ ነው። መቼም እንደ መድረስ ያለ ጥሩ ነገር የለም አይደል? ጥሩ ነገሩ በአዲስ ዓመት ተስፋ ታያለ። አዲስ ዓመት ደስ የሚለኝ ሰውም እንደ ምድሩ ተስፋው ይለመልማል አይደል? መታረስ አለብህ። ለዚህ ነው ስጋ ቤቱ የለጠፈው ማስታወቂያ ብትሰማ ምን ይላል? አዲሱን የዘመን መለወጫ በዓል ምክንያት በማድረግ በካሜራ እይታ ውስጥ ኖት ይላል። አሪያስ አንድ ሰውዬ በአዳራሽ ውስጥ ለተሰበሰቡት ሰዎች የአዲስ ዓመት መግለጫ እያስተላለፉ አዲሱ ዓመት የሰላም፣ የጤና፣ የደስታ፣ የብልጽግና ሲሉ ከተመልካች መሃል አጉረመርምም ሰው እንዲሁም የተፎካካሪ ፓርቲዎች እንዲሆን እመኛለሁ አሉ። አዲስ ዓመት ደስ ይላል። እውነቴን ነው። የመታደስ ጥቅሙ እኮ ብዙ ነው። በአዲስ ዓመት ብዙ ነገር መታደስ አለበት። እንዴት መሰለ፣ አንድ አከራይ በጣም ያሰቃያቸዋል። ሰውየው እየጠጣ በር ይሰብራል፣ መስኮት ይገነጥላል፣ ምርር ብሏቸዋል። የአዲስ ዓመት ዋዜማ ቀን በቃ መጠጥ አቁም ያለው አይልም። ሄደው ጠየቁታ፣ እውነት አንተ መጠጥ አቁም ያለ አሉት። አዎ ሲ እንግዲህ ቤቴን ላሳድሳ መታረስ አለብን። እውነቴን ነው። በአዲስ ዓመት ብዙ ነገር መለወጥ አለ። ለዛ ነው ድርጅታችን በበራሪ ወረቀት ምክንያት የደስታ መግለጫዎችን እየሰጣል። እውነቴን የረሳናቸው ብዙ ነገሮች አሉ። እንዲያውም በአዲስ ዓመት መቋቋም ካለባቸው በአስቸኳዩ መስሪያ ቤቶች አንድ አለ ወሳኝ፣ የአስታዋሽ ሚኒስቴር። እውነቴ ነው። እዚህ ሀገር የአስታዋሽ ሚኒስቴር ያስፈልጋል። ልክ ልንገዳደል ስንል ጎበዝ፣ እስካሁን በበቂ ሁኔታ ተገዳድላችኋል እኮ እያለ የሚያስታውሰው አስፈልጋል። ልክ ልንጠላለፍ ስንል ጎበዝ፣ እስካሁን ትላንት የተጠላለፋችሁትም እስከ ዛሬ አልተፈታምና ይብቃ የሚል አስታዋሽ ኮሚቴ ያስፈልጋል። እሱ በዚህ ሰፈር ውስጥ በሰፊ ሁኔታ እንሰራበታል። አዲስ ዓመት ጥሩ ነው። ድርጅታችን ለዛ ነው ፍቅር፣ ሰላም፣ አንድነት፣ ደስታና በጎነት በሚል በራሪ ወረቀት ለእያንዳንዱ ቤት ሄጄ የሰጠኋቸው። እውነቴ ነው። አይሰለሽም? ሁልጊዜ ስደት፣ ረሃብ፣ ጦርነት የሚሉ ታሪኮችን መጻፍ አይሰለሽም? ይሰለቻል አለ። ለዛ ነው በበራሪ ወረቀት እንኳን ቢጋባብን ብዬ የአዲስ ዓመት መግለጫዬን የሰጠኋቸው። በአዲስ ዓመት መቼም ሰው ያቅዳል አይደል? ዋናው ቁር እኮ መንፈስሻ ጠጅ ቤት ምን አለ መሰለኝ፣ በአዲሱ ዓመት የካርታ ቁማር የሚባል ነገር እርግፍ አድርጌ ነው ማቆመዋል። ጓደኛው ደንግጦ መንፈስ አንተ የቁማር ልታቆም ሲለው፣ አዎ ካላመን ክናስ ይዛል። ለዚህ ሁሉ ውጥንቅጣችን መሰረት የካርታ ቁማራችን አይደል ነው። ቁማርተኛ ደግሞ ከባድ፣ ከራሱ ላይ ሲበላ ከሰው የነጠቀ መጫወት ይጀምራል። ለብቻው ሲያጣ
ብዙሃኑን ህዝብ ለመስዋዕትነት ያቀርባል። አረ አገሪቷም እኮ አሪፍ ፍቅድ አላት። መካከለኛ ገቢ ካላቸው ተርታ መመደብ። በዚህ ኑሮ ውድነት ግን ህዝቡ ወደኋላ ቀርቶ ብቻዋን የምትሄድ ነው ይመስል። ለነገሩ ዋናው እቅዱ ነው። ታዲያስ ለዛ ነው በአዲስ አመት በተመጣጣኝ ዋጋ የእያንዳንዱን ቤት ፍራሽ ማደስ ጀምር ያለው ያልኩት። ሁላችንም መታደስ አለብን። ምክንያቱም ሁሉም ነገር በእኛ ላይ ሆኖ የቀረን ነገር ቢኖር ተስፋ ብቻ ነው። እሱ አጭላጭል ተስፋ ይዘን ወደፊት መጓዝ አለብና መጨካከናችን ስለበዛ አንድ ያለንን እሷን ይዘን በተስፋ መጓዝ ይሻላል። እንዴት መሰለ የሚሆኑ መተዋወቅን ለንቀት የሚጠቀሙት ሰዎች አሉ። የሚቀርቡ ሊያንቁ ይፈልጋሉ፣ ያልነቁት ደግሞ ሊያነቁ ይፈልጋሉ። የዚህ ጊዜ የአድማጩን መልስ ይዘላቸው ትመጣል። አንዱ ዘፋኝ በነገራችን ላይ የእኔ ድምፅ እስሞኪ የሚባለው ነዋል። አድማጭ መለሳ ለዚህ ነዋ ዘፈን የሚያፍነኝ። ጠፋሃለኝ እንዳለው ለማወቅ ፈልጎ አሉ መምህር ቅኔ። ለክፉም ለደጉም እነዚህ በራሪ ወረቀት ላይ የጻፍናቸው ጥሩ ጥሩ ቃላት መኖራቸውን ማወቃችን ራሱ ጥሩ እኮ ነው። ለለውዛ ጠጅ ቤት ጋዜጣ የሚያዞረው ሰውዬ የ97 ዓመተ ምህረት ጋዜጣ ሲያዞር ያዙታ ጣቢያ ያስገቡ ምንድን ነው አተ ሲሉት፣ ያው ጉዳዩም ዜናውም ከዚህኛው ዓመተ ምሕረት ጋር ተመሳሳይ ነው ብዬ ነው አለ። ታዲያ መታደስ ደስ አይልም? መለወጥ ያስፈልጋል በአዲስ ዓመቱ። እውነቴን ነው። አለበለዚያ የድግግሞሽ መንገድ ከባድ፣ የዚህ ሰፈር ቀመር ደግሞ ቀላል ነው። እኔ እነግርሃለሁ፣ ወደፊትም ወደኋላም ብትሄድ እኩል ነው ይሉሃል። ቆመህ ትቀራለህ። ተለያዩ የሚል የልዩነት ቀመር ይነግሩህና ከጎረቤት ከዘመድ አዝማዴና ከታችኛው ሰፈር ሰዎች ጋር ያራርቁሃል። ልክ ስትለያይ ለመሸነፍ ቀላል ትሆናል። ይሄ ነው ቀመራቸው እየሆነ ያሉ። አዝማሪው ታዲያ አዝማሪው ባንጃው እኮ ታዲያ ልክ ነው። ሸክም ቢከብዳችሁ እርዛት ቢያስራችሁ ቅዱስ ካልሆኑ እጆች እንዳትቀበሉ ካደፉ መዳፎች እንዳትለምኑ ለምን ስለማትድኑ ይላል። በአዲስ ዓመት እንኳን አደረሳችሁ መባባል ያስፈልጋሉ። ምን ሆነ ነው እንደ ስጋ በአይነ ቁራኛ መተያየት ሳይመጣ በፊት እንኳን አደረሳችሁ። አዲሱ ዓመት የሰላም የጤና የብልጽግና እንዲሁም የተፎካካሪ ፓርቲዎች እንዲሆን እንመኛለን ብለዋል። ማድረግ ያለብህ ነገር ምን መሰለህ? የእያንዳንዱን ሰው ጀርባ እየው። በመገለባበጡ ብዛት ቆስሏል። አዲሱ የሻምበል ካድሬ መጣላ ጠጅ ቤት። የሚገርምህ ነገር የዛሬ 30 ዓመት ጀምሮ ላለው የድር አስተዳዳሪ በካድሬነት ያገለገለን። በዜና መጥቶ እያየን እግር ኳስ ክርስቲያኖ ሮናልዶን አወቃችሁት? ታማኝ ነው። የልጅነት ቡድኑ ላይ መጥቶ ፈረመ ሲል መንፈስሻ ምን ብትለው ጥሩ ነው? አንተ አላረ ለሀያውን ቡድን የፈረምክ ሰው ነገን ማየት ከፈለክ አንድና አንድ የሚያስፈልገው ጸንተ መቆም አለ። ጸንቶ መቆም የሰውነት ልክ ነው። አለበለዚያ እንደ ሻምበል ነው የምትሄድ። ሻምበል
የሄዱትን አንኳሳሽ የመጡትን እግርላሽ ሳይደላው ሲቀርስ የሄዱትን አመስጋይ የቀሩትን ደግሞ ረቂቅ አውጪና አንኳሳሽ ነው። ስለዚህ ሰው መሆን ከፈለክ ለነገ ትውልድ ተስፋን ማሰብ ከፈለክ ጸንተ መቆም በሚገለባበጡ ሰዎች አይደል ግራ እየተጋባን ያለን ናረን የመጨካከን ምክንያታችን እኮ እሱ አለልንገ በገንዘብ አትርፈ በሰው ከከሰርክ ትልቁ ውድቀት ያኔ ማማለጣሽ በዜና ያያዩ የገሌ መስሪያ ቤት እኮ አተረፈ እገሌ ጽፈት ቤት እገሌ ድርጅት እኮ አተረፈ ሲባል ሰውየው ምን አሉ? እንባ ጠባቂ ተቋምስ ምን ያህል አተረፈ? አሪያስ መስሪያ ቤቱ ሁሉ አተረፈ። ጥያቄው ደሃና አቅበቢሱ ተረፈ ወይ? ምክንያቱም ከእያንዳንዱ ትርፍ ጀርባ የተቀማ ጉርስና ጉርሻ ካለ ሁሉ ጊዜ እንባ እየጠጣ እንደሆነ ማሰባል። መትረፍ ቀላል መስሎ ነው እንደዚህ አገር እንኳን አደረሳችሁ። እንዴት መሰለ የሚሆነው የሰፈሩ ብሄር በቀላል ምሳሌ አስረዳል። ዘበኛው ሹፌሩ በትክክል መኪናውን እንዲያቆም ይመራዋል። ኋላውን ይመራዋል። አንድ ነገር ማሰብ ያለብን ዘበኛው መኪና መንዳት ላይችል ይችላል። ነገር ግን ሹፌሩ በትክክለኛው ቦታ ላይ እንዲያቆም ይረዳዋል፣ ያግዘዋል። ጥያቄው ሹፌሩ ዘበኛውን ንቆ አልሰማም ያለ ቀን መጋጨቱ አይቀርም። እንዴት መሰለ የሰፈሩን መሪ የጨበጡ ሰዎች ህዝቡን እንደ ዘበኛው ንቀው በቃ ይቁም ሲባል አልሰማም ያሉ ቀን መጋጨት ብቻ ሳይሆን መውደቅ ብቻ ሳይሆን መሞትም እንዳለ ማሰባል። በዚህ ሁኔታ ውስጥ አረ እንኳን አደረሳችሁ መባባል የለብን? እንኳን አደረሳችሁ እንኳን አደረሳችሁ። ማትራፈን የመሰለ ጥሩ ነገር የለም ወንድሜ። እዚህ ሰፈር ውስጥ ድሮ አሉ አንድ ወጣት ሲጠፋ የሆነ የጸጥታ አካል ወስዶት ነው ይባላል አሉ። አሁንስ አስረግዞ ነው? እማ ማለጣሽ የመንፈስን ጓደኛ ምን ቢሉ ጥሩ ነው? ልጁን ክዶ እኮ ነው። ሰው ፎቅ ይክዳል አንተ ልጅ ጥላት ሄዳል። አዲሱ ዓመት የሰላም ይሁንላችሁ። እናቴ እንዲህ መሳቅ ያለው ሀገር ሰላም ሲሆን፣ ቀየው ሰላም ሲሆን፣ አዲሱ ዓመት የደስታ ይሁንላችሁ። እናቴ እንባና ሳቅ እኩል ሲመጣ ጥሩ አይደል? አዲሱ ዓመት የአንድነት ይሁንላችሁ። ምክንያቱም ማንም በቀላሉ ማሸነፍ አይችልም አንድ ከሆነ አይደለም። እንኳን አደረሳችሁ እንኳን ደረሳችሁ። ከኑሮ ጋር እንዲህ በደመኛነት እየተያየን ለዚህ በመብቃታችን ራሱ ማመስገን አለብን። እዚህ ላይ እነግርሃለሁ፣ ጸንተህ ስትቆም አንደበትህ እውነት ይናገራል። ብዙ ሰዎች አሉ ምላሳቸው ከልባቸው የራቀ። ልብና እውነት ደግሞ አትከሳም አትወፍርም፣ ወይ ትነጻለች ወይ ትቆሽሻለች። እንዴት መሰለ ከሙያው ጋር ስናብራራው የፍራስ ጨርቅንም አንሶላንም ብትቀይር ምቹ እንቅልፍ አታገኝ። ምቾት ያለው ፍራሽ ላይ ፍራሽ ደግሞ የሚሰፋው በአልጋ ልክ ነው። አልጋ እውነት ነው፣ ፍራሽ ልብ ነው።
እውነትን ከልብህ ያራክ ቀን ነው በመላሰኞች ተሸውደ መውደቅ የምትጀምረው። ስለዚህ ጸንተ መቆም አለብ። ጸንተ መቆም የለብም። ግጥሙን ልላለዋ ጠጄን ከፍ አድርግ። ታደስ አንተ ፍራሽ አድስ፣ በወገፋ ሀሳብ ቅዠት አታግበስብስ። ባዳፋ መዳፍ በእድፋም እጅህ እምባን አታብስ። ከማንነትህ ደጅ ከምንነትህ ጽንፍ ሰው መሆንን አስስልሃል። እንኳን አደረሳችሁ በኩሽ እንኳን አደረሳችሁ። መድረስን የመሰለ ጥሩ መንገድ እንኳን አደረሳችሁ። የተወደዳችሁ ቤተሰቦቻችን የዛሬው ዝግጅታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በድጋሚ ለማስታወስ ያህል ሴኖይ እንዲሁም የነገው ዛፍ የኢትዮጵያ ግጥም በጃዝ ስጦታ እንደሆነ እናስታውሳችኋለን። እንዲያሳምረችን ወይኒ ዲዛይን ናት። የወይኒ ዲዛይን አድራሻ ቦሌ መድኃኒዓለም ሊንጎ ታወር ሁለተኛ ፎቅ ትገኛለች። እንደኔ መዋብ ለምትፈልጉ አድራሻዋን ጠቁሚያችኋለሁ። ይህንን ዝግጅት በድጋሚ ማየት ለምትፈልጉ ደግሞ በአርቲስት ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉት እንጋብዛለን። የዚህ መድረክ ደግሞ ቀሪ ስራዎች በተከታታይ ሳምንታት የምንጋብዛችሁ ነው የሚሆነው። ሁሌም እንደማረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።